የሌማት ትሩፋት የሚለውን ኢኒሼቲቭ ከጀመርን አሁን 2 ዓመት ሆኗል። ዋነኛ ዓላማ የነበረው የዚያ ኢኒሼቲቭ ኢትዮጵያ ውስጥ ያመረትነውን ስንዴ የሚያባላን ፕሮቲን የማምረት አቅም እንድንፈጥር ነው። ፕሮቲን ሲባል በሌማት ትሩፋት የሚካተቱት እንቁላል አለ፣ ዶሮ አለ፣ ስጋ አለ፣ የከብት ስጋ ማለት ነው፣ ወተት አለ፣ ማርም ይጨምራል። እና ስንዴው ዳቦ ሲሆን ከማር ጋር፣ ከዶሮ ጋር፣ ከእንቁላል ጋር፣ ከወተት ጋር ማባያ ስለሚሆን በምግብ ሉዓላዊነት ለማረጋገጥ ያለንን ትልም ለማሳካት ያግዛል የሚል ትልቅ ህልም ያነገበ ነው። ነገር ግን በሌማት ትሩፋት ውስጥ በተለይ የዶሮ ልማት እንደዚህ እንደምናስበው ቀላል ስራ አልነበረም። ያኔ 25 ቢበዛ 26 ሚሊዮን ጫጩት በአመት ኢትዮጵያ ታመርታለች። እንግዲህ የኛ ህዝብ 100 ሚሊዮን በላይ ነው። 25 ሚሊዮን ጫጩት እናመርታለን ሲባል በአመት አንድ ዶሮ እንኳን ለዜጋ አይበቃውም ማለት ነው። በአመት አንድ ዶሮ እንኳን ብንል አይዳረስልንም። ኢትዮጵያ ውስጥ ዶሮ እንበላለን የምንለው ከዚህ ቀደም ዶሮ ሳይሆን ሽንኩርት ነው የምንበላው። ሽንኩርት ውስጥ ትንሽ ዶሮ ጨምረን ከዛ ዶሮ በላን እንላለን እንጂ ፕራይመሪ የሚበላው ሽንኩርቱ ነው። ሽንኩርቱን መብላት ሳይሆን ወደ ዶሮ መብላት እንድንሸጋገር የሚያስፈልገው ተጠብሶ በጣም ብዙ ዘይት ብዙ ሽንኩርት ሳይኖርበት ዶሮውን ከዳቦ ጋር እያደረግን መብላት እንድንችል ነው ዋናው ፍላጎት። እና 26 ሚሊዮን የነበረውን በአመቱ በጣም ገፋን ብለን 41 ሚሊዮን ገባን። በዚህ አመት በብዙ ትጋትና ጥረት ወደ 80 ሚሊዮን ደረሰ። ነገር ግን አሁንም አንድ ዶሮ በአመት ለአንድ ዜጋ አንድ ማድረስ አልቻልንም እንደ ሀገር። የዚህ ማነቆ የሆነው ጉዳይ ዶሮ ቨርቲካሊ የተገናኘ ሊንኬጅ አለው። መጀመሪያ ግራንድ ፓረንት የሚባለው ወይም እንደ አያት የሚታየው በዚህ ስፍራ የሚሰራው ስራ፣ ከዚህ ደግሞ ፓረንት የሚባል ቀጥሎ የሚመጣ ምርት አለ። ከፓረንቱ በኋላ ደግሞ በስፋት ጫጩቶች፣ በጣም በአጭር ጊዜ ውስጥ ጫጩቶች ይመረታሉ። እነዚያ ጫጩቶች ቢመረቱ ለህዝብ አከፋፍለን በየቦታው ሊሰራ ይችላል። ጫጩቱ ከሌለ ግን ፍላጎቱን ቢኖር ጫጩት በዶላር ስለሚመጣ ከውጭ ያስቸግራል በምንፈልገው ሳይዝ ማምረት እና ይህን ግራንድ ፓረንት ለመጀመር እውነት ለመናገር ከ20 በላይ መሪዎች አነጋግሬያለሁ ራሴ እንዲያግዙን። ወደ ኢትዮጵያ እንደዚህ አይነት ሲስተም ማስገባት እንደ ክልክል ነገር ተደርጎ ሊወሰድ ይችላል። ጥቂት ሀገራት የያዙት በስፋት እያመረቱ ለአፍሪካ ገበያ የሚያቀርቡ ስለነበሩ እምብዛም ደስተኞች አልነበሩም። ብቻ በብዙ ሰዎች ትብብር እና በአቶ ጀማልም ድጋፍ ለአቶ ጀማል ጥያቄ አቅርቤለት ነው ይህንን ስራ እንዲያግዘን አቅርቤለት ሌላም ድጋፎች የሚያስፈልጉትን ስንደግፍ ቆይተን መጨረሻ ላይ ዛሬ የግራንድ ፓረንቱን ማሽን ሙሉ በሙሉ ተተክሎ ዶሮዎቹ ሳይገቡ ነው የመጣ ነው። ዶሮ ሲገቡ መግባት አይቻልም እዚህ
አሁን የዛሬ 15 ቀን ብንመጣ ልንገባና ልና ያንችልም ዶሮ ከገባ በኋላ በጣም ሴንሲቲቭ ስለሆነ አስቀድመን ማየት ስላለብን ዛሬ የመጣነው። ከ15 ቀን በኋላ ዶሮዎች ከገቡ በኋላ እንደዚህ አይነት በጫማ እየገቡ መጎብኘት አይቻልም ጥንቃቄ ስለሚያስፈልገው። ይህ ዛሬ ምናየው የግራንድ ፓረንት ሲስተም እውነት ለመናገር ለኢትዮጵያ ህዳሴ ነው፣ ለኢትዮጵያ ትልቅ በረከት ነው። የምናስበውን ህልም በተሟላ መንገድ በሀገር ደረጃ ለማሳካት ከሀገርም አልፈን በኢስት አፍሪካ ማርኬት ውስጥ ቁም ነገር ያለው ስራ ለመስራት ያግዘናል። ምን ማለት ነው? ይሄ በአመት ቼኑን ጠብቆ ይሄ ግራንድ ፓረንት ነው፣ ፓረንቱን ጠብቆ እስከጫቂው ድረስ በአመት ከ90 እስከ 100 ሚሊዮን ከዚህ ስፍራ ብቻ እናገኛለን። አሁን እንደ ሀገር 80 ነው ዘንድሮ ያመረት ነው። ይሄ ኔክስት ይር ሙሉ ላይደርስ ይችላል፣ 6 3 የሚፈልግ እስኪዘጋጅ ድረስ ግን እስከ 90-95 ሚሊዮን ድረስ ከዚህ ብቻ እናገኛለን። እንዴት እናገኛለን? ከዚህ እስከ ግማሽ ሚሊዮን ፓረንቶች ይመረታሉ። እነዛ ፓረንቶች 50-50 ሺህ አድርገን 10 የፓረንት ሴንተር ቢኖረን እነሱ በጣም በብዙ ሚሊዮን ጫጩት ያባዛሉ ማለት ነው። 10 የፓረንት ሴንተር በ10 ዞን ኢትዮጵያ ካላት በጣም ከፍተኛ በረከት ነው። በሚቀጥለው ዓመት ዘንድሮ 80 ነው ያሳካ ነው። በሚቀጥለው ዓመት እቅዳችን 150 ሚሊዮን ለመድረስ ነው። ያንም እናሳካው ይሄ ሰክሰስፉል ከሆነ ብቻ ነው። በደንብ ከሰራንበት በሚቀጥለው 150 ሚሊዮን ጫጩት እንደርስና ትናንት የዛሬ 2 ዓመት 26 ሚሊዮን በነበርንበት ጊዜ በአመት 5 ሰዎች 1 ዶሮ ይደርሳቸዋል። 5 ኢትዮጵያዊ በአመት 1 ዶሮ ይደርሶ ነበር። ከ3 ዓመት ስራ በኋላ ቢያንስ 1 ኢትዮጵያዊ 1 ዶሮ በአመት የሚያገኝበት ደረጃ ደረሰን ማለት ነው። 150 ካመረትን በእኔ እምነት በ3 4 5 ዓመታት ቢሊየንስ እናመርታለን። በርካታ ፓረንት ሴንተሮች እንፈጥራለን። ያንን ካሳካን በኋላ ለኢትዮጵያ ብቻ ሳይሆን ለኢስት አፍሪካ ማርኬት በጣም ትልቅ እድል እናገኝበታለን። ይህን የምልበት ዋናው ምክንያት ዶሮ የአየር ጸባይ በጣም በጣም ይፈልጋል። እንደምታዩት ኤር ኮንዲሽን ነው ቦታው ራሱ፣ የአየር ጸባይ ይፈልጋል። ኢትዮጵያ የአየር ጸባዩ ምቹ ነው። ዶሮ መኖ ይፈልጋል። በቂ የሆነ ምግብ ማግኘት ካልቻለ የዶሮ ልማት አይሳካም። አሁን ለምሳሌ በዚህ ቦታ ቀደም የጎበኘነውን ማሳ ብንወስድ ወደ 3000 ሄክታር የሚጠጋ በቆሎ፣ አኩሪ አተር፣ ቦሎቄ ሁሉ ይመረታል። እንዳያችሁ በጣም በስፋት በቆሎ እዚህ ቦታ ከ60 እስከ 80 ኩንታል በሄክታር ይገኛል። ይሄ ቦታ የዛሬ 4 ዓመት ምርት አልነበረው። ኮሮና መጥቶ መሬት ጦም ማደር የለበትም ብለን ባወጅነው አዋጅ ነው 3000 ሄክታር እያመረተ ያለው እንጂ የዛሬ 4 ዓመት 100-200 ሄክታር አያመርትም። ክፍት ነበር፣ ሐዋሳና ሻሸመኔ ስንመላለስ የምናየው መንገድ ማለት ነው። አሁን ግን የምታዩትን በጣም ለአይን አጥጋቢ የሆነ ተጉዘን የማንጨርሰው ምርት አምርተዋል። ይሄ በቆሎ፣ ይሄ አኩሪ አተር ፕሮሰስ ተደርጎ ለዶሮ ምግብ ነው የሚሆነው። በቆሎ አንበላውም፣ በዶሮ ውስጥ ነው የምንበላው። ያን ምግብ ማምረት ካልቻል፣ መኖ ማምረት ካልቻል የዶሮ ምርታችን እየጨመረ በሚሄድበት ሰዓት በዚያው ልክ የመኖ አቅርቦት ስለ ዲማንድ ስለሚያደርግ ያንን ካላሟላን የዶሮ ምርቱ ይደናቀፋል። አሁን ማናገኘውን አግኝተናል ግራንድ ፓረንቱ። ቀጣይ ደግሞ መኖ ላይ እንሰራለን። በስፋት ማምረት አለብን መኖ። መኖ ካመረትን ዶሮ ካመረትን በኋላስ ማረጃው የግድ ያስፈልጋል። ዶሮ ተጭኖ አዲስ አበባ መሄድ የለባቸውም፣ ሐዋሳ መሄድ የለባቸውም። ታርደው ታሽጎ ነው መሄድ ያለባቸው፣ ወደ ውጭም ቢሄዱ ሀገር ውስጥም ቢሰራጩ እና ስራው ትንሽ ሰፋ ያለ ድካም እና ሀብት ይጠይቃል። ለእኔ ግን ትልቁ በርደን እናሳካዋለን ብዬ የማላስበው ትልቁ ነገር በአጭር ጊዜ ውስጥ ግራንድ ፓረንት ነበር። ግራንድ ፓረንት ኢትዮጵያ ውስጥ ኢስት አፍሪካ ውስጥ ማየት ቀላል ነገር አይደለም። ይሄ የግራንድ ፓረንት ተሳክቶልን 4-5 ግራንድ ፓረንቶች ኢትዮጵያ ውስጥ በተለያየ ጫፍ መትከል ከቻል ካለም ጥርጥር አፍሪካን እንመግባለን ማለት ነው። ወደዛ አቅም የሚወስደን ነውና ብዙ ጥሩ ነገር ጀምረናል። የኮሪደር ልማት ብለናል፣ የድሃ ምገባ ብለናል፣ የድሃ ቤት እድሳት ብለናል፣ የስንዴ ልማት ብለናል፣ መሬት ጦም ማደር የለበትም ብለን ቡና ላይ፣ ሻይ ላይ፣ ሩዝ ላይ ጥሩ ጥሩ ስራ ሰርተናል። ሌማት ግን በጣም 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 ኢምፕሬሲቭ ስራ ነው። በአጭር ጊዜ ውስጥ ቅድም እንዳነሳሁት በብዙ እጥፍ እያደገ ያለ ደግሞ ውጤቱም ይታይ። ሐዋሳ ለምሳሌ አምና ስመጣ እንቁላል 12-13 ብር ነበር። አሁን 7-8
ይበዛ 9 ብር ነው ይታያል ውጤቱ። የኛ ህልም እና መሻት ዶሮ በስፋት ተመርቶ እንቁላል ተመርቶ ማር ተመርቶ በየቦታው ዳቦ የተጠበሰ እንቁላል ወተት ፍሩት ካለ ሰው ያን እየበላ ሳይቸገር ግዜ ሳይጠፋ እንጀራ በማብኳት በመጋገር ያን ፕሮሰስ ዶሮ ሽንኩርት ሲከትፍ መዋል ያ አድካሚ ስራ ተገቢ አይደለም። ምግብ ለመኖር ብቻ ነው የሚበላው፣ ለመብላት አይኖርም። ለመኖር የሚያስፈልገንን ፈጠን ፈጠን አድርገን ከቀመሰን በኋላ ወደሚቀጥለው ስራ ነው መሮጥ ያለብን እንጂ ራሱ ምግቡ ስራ ሆኖ እናቶች ለሊት ተነስተው ሲያቦኩ ሲጋግሩ ሽንኩርት ሲከትፉ ያን ድካም የሚቀንስ መሆን አለበት። አጠቃላይ ካለን 24 ሰዓት ውስጥ ምግብ ለማብሰል ሰው የሚያጠፋው ጊዜ ውስን ካልሆነ ልማት አይረጋገጥም። በቀላሉ ከሆነ ቦታ ወስዶ ሞቅ ሞቅ አድርጎ እየበላ መሄድ አለበት። በእግሩም መሄድ ከሆነ ዶሮ ሽንኩርት ሳይበዛበት ዘይት ሳይበዛበት የሚበላ ከሆነ ጤነኛ ሰው ይኖረናል፣ ያራበው ሰው ይኖረናል፣ በቂ ካርቦሃይድሬትና በቂ ፕሮቲን ያገኛል። ያን አግኝቶ ደግሞ ሰፊ ሰዓት ሊሰራ ይችላል። እንደዚያ ከሆነ ልማት ይፋጠናል እና በጣም በጣም አስደሳች ነገር ነው። ለኢትዮጵያ ትልቅ በረከት ትልቅ ሲሳይ ነው። እኔ በጣም ደስ ብሎኛል። ብዙ ጠይቄ በቀላሉ አይሳካም ብዬ የነበረው ጉዳይ ነው። ሜድሮክ አጠቃላይ ኩባንያውን በተለይ ደግሞ አቶ ጀማልን እዚህ ያሉትን ሰራተኞች በሙሉ በጣም አመስገን እፈልጋለሁ። የግብርና ሚኒስቴር ትልቁም ነገር ሰርቷል ይህ ጉዳይ እንዲሳካ። አሁን ማግኘት የሚገባንን ዋናውን ነገር አግኝተናል። ነገር ግን አሁን ቀጣይነት ያለው ድጋፍ ይፈልጋል። መጥተው ግራንድ ፓረንቶቹ ፓረንት እስኪያመርቱ፣ ፓረንት ሴንተር ሲፈጠር፣ ቄራው ሲፈጠር፣ የመኖ ቼኑ ሲስተካከል፣ ገበያ ሴንተር እየፈጠር ቀላሉ ለህዝቡ ማቅረብ ስንችል፣ በረከሰው ዋጋ ተጠቃሚ ሲገዛ፣ በየቦታው እየጠበሰ ሲበላ ያንን ማየት የተሟላ ህልማችንን እውን የሚያደርግ ይሆናል። በጣም ደስ የሚል ስራ ነው። በዚህ ስራ ውስጥ የተሳተፉትን በሙሉ እያመሰገንኩ ኢትዮጵያውያን የብልጽግና ጉዟችን ተስፋ እያመጣ ነው። በኮሪደርም በስንዴም እንዳየ ነው፣ በዶሮም በጣም አመርቂ ውጤት እየመጣ ነው። በሚቀጥሉ ጥቂት ዓመታት ሲሰናሰሉ የምግብ ሉዓላዊነት አረጋግጠን ከልመና እንገላገላለን። ኢትዮጵያ ሰጪ እንጂ ለማኝ መሆን የለባትም። ኢትዮጵያ አጉራሽ እንጂ ጉርሻ ለማኝ መሆን የለባትም። ያልተገባ ስም፣ ያልተገባ ድርጊት፣ ያልተገባ ልምምድ ውስጥ የነበር ነው። ከዚያ ለመገላገል ፈጣሪም ያግዘናል፣ እኛም በርተን እንሰራለን። ኢትዮጵያውያን በቀና ልብ ይህንን መልካም ነገር ለመጨበጥ ለሚደረገው ጥረት አስፈላጊውን ትብብር፣ ትጋት ማድረግ ይኖርብናል። ምንም ነገር ሳንደክም ሃርቨስት ልናደርግ አንችልም። በስራ በጥረት በትጋት ብቻ ነው ውጤት የሚመጣው። ይሄ ያየነውን ማሳ እንዲያምሮ ያየነው በብዙ ትጋት በብዙ ልፋት ነው። ይሄ ማሳ መኖ ሆኖ ዶሮዎች ተመግበው ዶሮዎች ደግሞ ተመልሰው እኛ እንድንመገባቸው አሁን ልፋት ይፈልጋል እና ለዚያ ትብብር ያስፈልጋል። አርቆ ማየት ያስፈልጋል። መልካሙን ነገር መመኘት ያስፈልጋል። ለስራ መተባበር ያስፈልጋል። ያ ከሆነ ኢትዮጵያችን ሁሌም እንደምለው የበለጸገች የምትሰጥ የማትለምን የበረከት ሀገር እንደምትሆን ሙሉ እምነት አለኝ። በዚሁ መንፈስ ሁላችን ተባብረን እንድንሰራ አደራ ማለት እፈልጋለሁ። እጅግ በጣም ደስ ብሎኛል። እጅግ በጣም አመሰግናለሁ።